Ethio Lease በረጅም ጊዜ ክፍያቸው የሚፈጸም ዘመናዊ ኮምባይነሮችን በሻሸመኔ ከተማ ለተለያዩ ግለሰቦች አከፋፍሏል። በአማካኝ $250,000 ወጪ የተደረገባቸው 16 ኮምባይነሮች ናቸው ርክክብ የተደረገባቸው። የኢትዮ ሊዝ ዋና ስራ አስፈጻሚ አቶ ግሩም ጸጋይ ማሽኖቹ እየሰሩ በሚያመጡት ገቢም ክፍያቸው የሚፈጸም መሆኑን በርክክብ ስነ ስርዓቱ ላይ ተናግረዋል። እስካሁን ድረስ 42 43 የሚሆኑ ትራክተሮች አቀርበናል። ዛሬ ደግሞ እዚህ የምታዩቸው 16 ኮምባይን ሃርቨስተርስ ልናስረክብ አዘጋጅተናል። ሌሎች 6-7 ኦሬዲ መንገድ ላይ ያሉ ደብረ ዘይት ያሉ አሉ፣ አዲስ አበባ ያሉ አሉ። ከ3 ወር በኋላ ደግሞ ኦክቶበር ኖቬምበር ላይ እንደዚሁ በርከት ያለ ቁጥርም ጨምረን እናመጣለን። እነዚህን እያመጣን እናስረክበው ከግብርና አንጻር እየከፈሉ መጨረሻ ላይ የራሳቸው የማድረግ እድል ስላለው ነው። እንደዚህ አጥቃዎቻው እኛ ብዙ ጊዜ ለ3 አመት ነው ሊዝ መንሰጠው፣ ከዛ በላይ ለረጅም ጊዜ ይሰራሉ። የኢትዮ ሊዝ የቢዝነስ ልማትና ማርኬቲንግ ምክትል ፕሬዝዳንት አቶ ዳጉል ጎሳይ እነዚህ ዘመናዊ ኮምባይነሮች ምርትና ምርታማነትን በማሳደግ በኩል ትልቅ ጥቅም እንዳላቸው ገልጸዋል። በእርሻ ላይ ቤዛ አረግና እርሻው መዘመን ካለ መሀል ላይ ሚስ የመንግስት ፖሊሲ ፋይናንሱን በማመቻቸት ከዛም በኋላ ደግሞ የጥገናና የቴክኒክ አገልግሎት ከመስጠት አንፃር ያለውን ጋፕ በሙሉ ለመሸፈን የሚያስችሉንን ከማናቸውም ባለድርሻ አካላት ጋር እየተስማማ በመስራት ላይ ነው ያለነው። እንደ ሪፖርተራችን አቤል ሙልጌታ ዘገባ ከጊዜ ወደ ጊዜ የዘመናዊ ግብርና ማሽኖች ፍላጎት እየጨመረ በመምጣቱ ለአርሶ አደሩ ፍላጎት ጥሩ አጋጣሚን እየፈጠረ እንደሆነም ተናግረዋል። ሌሎች ማሽኖችም አሉኝ። እኔ የሚገባው ማሽን ጥቅምት ነው የተለመደው ማለት ነው። ይህ ለመጀመሪያ ይመስለኛል እዚህ በሐምሌ አካባቢ ሲገባ። ስለዚህ አሁን ከክረምቱ ስራ ጀምሮ ነው እስከ ቀጣዩ ስራ ምን ሰራው ጥሩ ይመስለኛል። አንደኛ በትንሽ ብር ነው ማሽኑን የወሰድነው፣ ሁለተኛ ነገር እየሰራን ነው ምን ከፍለው። ገበሬው ለምዷል። አሁን ይሄ እንደውም ከእጅ ከማጨድ ይሄንን ነው የመረጠው ይበለጠ። ለምን አንደኛ ምርቱ ስንጠይቃቸው ምርቱ አይባክንብንም፣ ይሰበሰባል፣ ጥሩ በወቅቱ ደግሞ ይደርስልናል። እጅ አድካሚ ነው፣ ሁለተኛ እህል ይባክናል እና ይሄኛው ኮምባይነር ደግሞ በአንድ ጊዜ ሰብስቦ የሚያስገባ ስለሆነ ሁሉም ወደዚህ አይነት ነው እየተሰማራ ያለው።